በጣም ብዙ ልጆች መንገድ ላይ ስታገኙኝ የምትጠይቁኝ ጥያቄ አለ። ኢትዮጵያስን ሰላም ትላላችሁ፣ በየሳምንቱ እንደምታገኙት ትነግሩኛላችሁ፣ ግን ጀቱ ጠፍቶብናል እያላችሁኝ ነው። አረ ጀቱ የለም፣ ጀቱ የት አለ? በዚህ ሳምንት አላየሁትም፣ ባለፈው ሳምንት አላየሁትም ብላችሁኛል። እኔም እሱን መጥቼ ነገርኩት። ጀቱ ብዙ ልጆች ጠፍተሃል እያሉ ነው። የት ነው ያለው? ለምን አትመጣም ስለው ችግር የለውም እኔ በዚህ ሳምንት የአዋሳውን ዜና ይዤላቸው እመጣለሁ፣ ግን በአዲሱ ዓመት ጥሩ ጥሩ መረጃዎችን ለነሱ ለማቅረብ ዜናዎችን ለማቅረብ እየተዘጋጀው ስለሆነ ነው ብሎ በዚህ ሳምንት ግን የአዋሳውን መረጃ ይነግራቸዋል። ኢትዮጵስ ባለፈው ጊዜ በአዋሳ ነበረችና እዛ የነበራትን ቆይታ ከዚህ ቀጥሎ ጀቱ ይዘግብልናል። ግን አልጠፋም፣ ጥሩ ነገር ለመስራት ለእናንተ እየተዘጋጀ ስለሆነ ነው። ከዛ በፊት ደግሞ አንድ መልእክት አለኝ። መልእክቴ ምንድን ነው? ኢትዮጵስን በአካል ማግኘት የምትፈልጉ ቤተሰቦች፣ የተለያዩ ጭውውቶች፣ ሰርከሶች፣ የኢትዮጵስ ተረቶች፣ አዝናኝ ዝግጅቶችን በየሳምንቱ እሁድ እሁድ እናቀርባለን። ታደሰ ቸኮል ህንፃ የሚገኘው እንቁላል ፋብሪካ ነው። ገገር ሲኒማ ደግሞ እዛው ታደሰ ቸኮል ህንፃ ውስጥ ነው ያለው። እዛ ሄዳችሁ ከኢትዮጵስ ጋር ጥሩ ጊዜ አሳልፉ። አሁን ከዚህ ቀጥሎ የጀቱን ዜና እንከታተላለን። የዜና ሰዓት ደረሰ። ዜና ዜና ዜና። እኔ ጀቱ ነኝ፣ ጀቱ በራሪ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ጀቱ በራሪው ነኝ። የሳምንቱን ዜናዎች ይዤላችሁ ቀርቤያለሁ። ብዙዎቻችሁ የጠፋ እንዳላችሁኝ ሰምቻለሁ። ኢትዮጵስን ጀቱ የት ገባ፣ የት ሄደ እያላችሁ ስትጠይቁኝ ደስታዬን መቋቋም አቃተኝ። ኧረ አንድነትንም የጠፋ እያላችሁ እንደጠየቃችሁ ሰምቻለሁ። ለማንኛውም ለምትሰጡኝ ፍቅር፣ አክብሮት ከልብ አመሰግናለሁ። እወዳችኋለሁ። በባለፈው እንደናንተ ሁሉ ዘመድ ጥየቃ ወደ ክፍለ ሀገር ሄጄ ነበር። በዚያም በቆይታዬ ብዙ ደሳስ የሚሉ ነገሮችን ተመልክቼ ተመልሻል። ሲታረስ አይቻለሁ፣ ሲጎለጎል አይቻለሁ፣ አረም ሲነቀል አይቻለሁ። ይህንንና ሌሎችን በቆይታ ያየኋቸው ነገሮች በሌላ ፕሮግራም ተመልሼላችሁ እመጣለሁ። እስከዚያው ድረስ ግን ኢትዮጵስ በሐዋሳ የነበራትን ቆይታ ለዛሬ አስቃኛችኋል። ኢትዮጵስ በሐዋሳ ምን ነገሮችን አከናወነች? ከኔ ጋር ስትቆዩ ዜናዬ ማስቃኛችሁ ይሆናል። ከዜናው ጋር ጀቱ በራሪው ነኝ። ኢትዮጵስ በሐዋሳ ከተማ ተገኝታ ነው። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶችን አሳልፋ ተመልሳለች። ዝርዝሩን ምን ይመስላል የሚለውን ባልደረቦቻችን ቢታ እንዲሁም ቡቻቻ ከቦታው ይዘግቡልናል። እንከታተል። አቋለው ብለሽ አዋሳ ከተማ ሙሉ እያዞርሽ ነው ያለሽ። ይሄው ደርሰናል፣ ቅርብ ነው ቡቻቻ፣ ቶሎ በል። ቅርብ ነው እያልሽ ነው ያለሽ። ይሄው እዚህ ነው በቃ፣ አሁን ደርሰናል፣ ቶሎ በል እንሂድ፣ እንሂድ። ቤት ነው እሺ፣ ምን ይሄው በዚህ ጋር ነው። ና ቶሎ በል። በዚህ ነው መሰለኝ የሚመስለው። አይደለም በዚህ ጋር ነው። ወይኔ ኢትዮጵስ ያረፈችው እዚህ ነው። ወይኔ ደስ ሲል! አዎ እዚህ ነው ያለችው። እኔ በዚህ በኩል ልፈልጋት። እኔም በቃ በዚህ ጋር ልፈልጋት። ኢትዮጵስም ከቢጣ ጋርም ተጠፋፋው፣ ማግኘት አልቻልኩም። የት እንዳለች አላወቅኩም። ቆይ እስኪ በዚህ በኩል ጀቱ በራሪ። ይኸው ቢጣንም አጠዋት፣ ኢትዮጵስንም አጠዋት። ይኸው እንደዚሁ ስፈጥን ስንቀጨቀጭ ሁለቱንም አጠዋቸው። የትኛው ክፍል ውስጥ ያለችው? አረ ኢትዮጵስ የት ነው ያለችው? የቱ ጋር ያለችው? ውሽ እንዴ! ዋና በጣም ነው የምወደው።
ቻቻንም ኢትዮጵያንም ላገኛቸው አልቻልኩም። የት እንዳሉ አላቅም። በጣም ፈለኳቸው፣ ብዙ ቦታ ፈለኳቸው። አሁንም እየፈለኳቸው ነው። የት እንዳሉ ግን ምንም ላገኛቸው አልቻልኩም። ቡቻቻ! ወይኔ ጉዴ! ወይኔ ጉዴ! አረ እንዳሰምጥ! ቡቻቻ! ቡቻቻ! አረ እንዳሰምጥ! ቶሎ ውጣ! ምን እያደረክ ነው? እንዴ ቡቻቻ! እንዴ ቡቻ! ኢትዮጵያ ስላገኘሻት እንዴ? አላገኘኋትም። አንተንም ኢትዮጵያስንም ስፈልጋችሁ ነው እዚህ ያገኘሁት። ወይኔ ቢጣ፣ በጣም ነው ደስ የሚለው። እዚህ ዋና ላይ ይኸውልሽ እየዋኘሁ፣ አንዴ ወደፊት አንዴ ወደኋላ፣ በጣም እየዋኘሁ ነበር። በጣም ነው ደስ ያለኝ። ቢጣ፣ በበቃ ኢትዮጵያስን ፈልጌት እኔ ልዋኝ። አረ ቡቻቻ ና አብረን እንፈልጋት። ልጆችዬ፣ ቡቻቻ እየዋኘ እየተዝናና ነው። በጣም አስቀንቶኛል፣ ግን እኔ ኢትዮጵያስን ማግኘት ስላለብኝ ኢትዮጵያስን ፍለጋ ሊሄድ ነው። ለኢትዮጵያስ ይሄንን ማሳወቅ አለብኝ። ኑ እንፈልጋት። ሰላም ሰላም ጓደኞች፣ እንግዲህ የት እንዳለሁ ታውቃላችሁ? ዛሬ እንግዲህ ያለሁት ሐዋሳ ነው። እዚህ ሐዋሳ ስመጣ እንደ ቤተሰብ ተንከባክበው ያሳረፉኝ ሳውዝ ስታር ሆቴል ነው። ከአጠገቤ ደግሞ አንድ እንግዳ አለ። ራሱን ያስተዋውቅልናል። ሰላም ኢትዮጵያስ፣ እንኳን ደህና መጣሽ። እንኳን ደህና ቆያል። ሁሉ ሰላም ነው? ቆይታሽ ቆንጆ ነበረ? ሁሉ ሰላም ነው። በጣም ደስ የሚል ቆይታ ነው ያደረኩት። በጣም አሪፍ። እንግዲህ ልጆችዬ፣ እኔም ቢኒያም አርጋው እባላለሁ። የሳውዝ ስታር ኢንተርናሽናል ሆቴል ጀነራል ማናጀር ነኝ። ስለዚህ እዚህ በቆይታሽ በጣም ጥሩ ጊዜ እንደምታሳልፊ አስባለሁ። የሚመለከቱሽም ልጆች ሳውዝ ስታርን እንደሚወዱት ተስፋ አደርጋለሁ። ብዙ ለልጆች የሚሆኑ መጫወቻዎች አሉን፣ መሯሯጫዎች ቦታ አሉን። ስለዚህ ይሄንን በደንብ ለልጆች እንድታሳውቂልን በዚሁ አጋጣሚ ልነግርሽ ፈልጋለሁ። ኢትዮጵያስዬ ግን እንግዲህ እሱ ብቻ ሳይሆን አንድ እንግዲህ አብሮኝ የመጣ አንድ እንግዲህ አለ። ቡቻቻ ውሃው ሲንቦራጨቅ ልጆች እየ በጠፍቶብን ነበረ። እዚሁ ሳውዝ ስታር ውስጥ ሲዝናና ሲንቦራጨቅ ነበርና በጣም ደስ የሚል ጊዜ ነበረ ያሳለፍን ነበረ። እጅግ አድርገን እናመሰግናለን። ግን አቶ ቢኒያም ምን ማለት ትፈልጋለህ? እንግዲህ ልጆችዬ፣ አሁን ክረምት ስለሆነ ከአዲስ አበባም ከተለያየ ቦታም ወደዚህ ወደ ሐዋሳ መጥተው ጊዜያቸውን በሳውዝ ስታር ቆንጆ ጊዜ እንዲያሳልፉ፣ መዋኛ ገንዳ አለን፣ ብዙ የሚሮጡበት ቦታ አለ፣ ሬስቶራንታችን፣ የህፃናት ምግቦች፣ ህፃናት የሚወዳቸው ምግቦች ብዙ ሼፎቻችን ይችሉበታል። ስለዚህ በጣም ቆንጆ ስለሆነች ሐዋሳ መጥተው እንዲዝናኑ፣ በዛውም የሐዋሳን ሐይቅ እንዲያዩ እንዲጎበኙ እና ሐዋሳ ደግሞ ጽድት ያለች ከተማ ስለሆነች ልጆች እንዳይቆሽሹ ሲሯሯጡ ሲወድቁ እንዳይጎዱ የሚሆን ቆንጆ ቆንጆ ቦታዎች እና መዝናኛዎች ስላሉ ልጆችን በዚሁ አጋጣሚ ወደ ሐዋሳ ብሎም ወደ ሳውዝ ስታር እንድትጋብዥልን በዚሁ አጋጣሚ ጠይቅሻለሁ። ኢትዮጵያስዬ እጅግ አድርጌ አመሰግናለሁ። ልጆችዬ፣ ጓደኞች፣ እንግዲህ ሐዋሳ ከመጣችሁ ሳውዝ ስታርን ሳትረግጡ ሳውዝ ስታርን ሳታዩ መመለስ የለባችሁ። በጣም ደስ የሚል ጊዜ ነበረ። እናንተንም እጅግ አድርጌ አመሰግናለሁ። እንደ ቤተሰብ ተንከባክባችሁ እስካሁን ድረስ አቆይታችሁኛል። አመሰግናለሁ። በጣም ደስተኛ ነኝ። ታንኪዩ ኢትዮጵያስዬ። የተንከባከብንሽ እኮ ልጆች ስለሚወዱሽ ነው። ልጆች በጣም ይወዱሻል፣ እኛም ደግሞ በጣም እንወድሻለን። ልጆች የሚወዱትን ሁሉ እኛ ደግሞ የሳውዝ ስታር ሰራተኞች፣ ስታፎች ልጆችን በጣም ነው የምንወደው። ሐዋሳዎችም ልጆችን ይወዳሉ። ልጆች ሲመጡ እንንከባከባለን። በጣም ብዙ የሚያዋቸውን ቦታዎች እንነግራቸዋለን፣ እንዴት እንደሚጫወቱ እንነግራለን። ስለዚህ ኢትዮጵያስዬ፣ አንቺ ልጆች ስለሚወዱሽ ሳውዝ ስታርም ደግሞ እንደዛው በደንብ ይወድሻል። ስታፉም ስለሚወድሽ በዛው ልክ ደግሞ አንቺን በደንብ እንድትዝናኝ ከዚህም በኋላ ልጆችንም ደግሞ እንድታዝናኝ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ሌላ ጊዜም ደግሞ በሚቀጥለው ሳምንታት ውስጥ የልጆች ፕሮግራም እናዘጋጅና አንቺም ልጆችሽን ይዘሽ መጥተሽ ከኛ ጋር አብረሽ እንድትዝናኝ በዚሁ አጋጣሚ መጋበዝ እፈልጋለሁ ማለት ነው። በጣም አመሰግናለሁ። ስለዚህ እየጋበዛችሁ ሄደው። አዎ ጋብዘንሻል። ጓደኞቼ በጣም ደስ ይላል። ሳውዝ በጣም ደስ ይላል። ጓደኞቼ ሳውዝ ስታር ግን እየጋበዙ ነው። ደስ የሚል ጊዜ እንዳሳልፍ በሚቀጥለው ጊዜ እየጋበዙ ነው። በጣም ደስ ብሎኛል። ባደረባችን አንድነትም ዝርዝር አላት እንከታተላል።
አመሰግናለሁ ጀቱ። እንግዲህ ዜና ለማቅረብ ተመልሰ ስለመጣ እርግጠኛ ነኝ ብዙ ልጆች ደስ ይላቸዋል። ታዲያ ኢትዮጵስ ባለፈው ጊዜ የሐዋሳ ቆይታዋ በጣም አስደሳች ነበረ። በጣም ብዙ ልጆችን አገኘች፣ ተረት አወራች፣ እንቆቅልሽ ተጠያየቀች፣ መጫወቻ ነበሩ፣ ልጆች ተጫወቱ። ሐዋሳ ላይ የክረምት ጊዜያቸውን እንዲያሳልፉ ለሁለት ቀናት በተዘጋጀው ዝግጅት ላይ በጣም ጥሩ ነገሮች ቀረቡ። ኢትዮጵስን በጣም ደስ አላት፣ ሁሉም ልጆች ደስ አላቸው። ታዲያ ኢትዮጵስ ተመልሳ እንደምትጠይቃቸው በተለይ ደግሞ በአዲሱ ዓመት ተመላልሳ እንደምትመጣ ቃል ገብታላቸዋለች። በጣም ደስ ብሏቸዋል። ኢትዮጵስ ደግሞ ከእነሱ በላይ በጣም ደስ ብሏታል። መጨረሻ ማማስከ የምትፈልገው ነገር ካለ? አመሰግናለሁ። እንግዲህ ኢትዮጵስዬ እዚህ ታዘጋጅ የምታዘጋጅበት ዓላማ የንባብ ካርኒቫል ነው፣ የንባብ ፌስቲቫል ና ለሐዋሳ ህጻናት። ኢትዮጵስዬ እንግዲህ እኛ አንቺ ልጆች እንዲያነቡ ብዙ ጊዜ ትመክሪያለሽ፣ ብዙ ጊዜ ስለምትመክሪ ልጆች ምንባብ እንዲያነቡ እኛም ደግሞ አንቺን መልእክት ተከትለን በዚህ በሐዋሳ ላይ ልጆች እንዲያነቡ ኑ አብረን እናንብብ በሚል ፕሮግራም የምናዘጋጅ ይሆናል ወደፊት ና ስለዚህ እዛ ላይ አንቺ መተሽ እዛ ላይ ተገኝተሽ ልጆች ሲያነቡ እንዴት እንደሚያነቡ እንድትመክሪያቸው መጪው ዘመን ደግሞ 2017 በጣም ጎበዝ ተማሪ እንዲሆኑ ልጆች ማንበብ ስላለባቸው ማንበብ ደግሞ ሙሉ ሰው ያደርጋል። ስለዚህ የሰው ልጅ ካላነበበ ወይንም ህፃናቶች ካላነበቡ ጎበዝ መሆን አይችሉም። ጎበዝ ሲሆኑ ደግሞ የተለያየ የሚፈልጉትን ነገር መሆን ይችላሉ። ለምሳሌ ካፒቴን መሆን ቢፈልጉ፣ ዶክተር መሆን ቢፈልጉ፣ ኢንጂነር መሆን ቢፈልጉ፣ የጠፈር ተመራማሪ ሳይንቲስት መሆን ቢፈልጉ ዛሬ ላይ በመጀመሪያ ማንበብ አለባቸው። ስለዚህ ልጆችዬ እኛም እንደ ሳውስ ስታር ኢንተርናሽናል ሆቴል የምንጋብዛችሁ በሚቀጥለው 15 ቀናት ኢቨንት እናዘጋጃለን ኑ አብረን እናንብብ የሚል ከኢትዮጵስ ጋር አብረን ስለምንሰራ እናንተም እዚሁ አካባቢ የምትገኙም ከአዲስ አበባም ከተለያየ ኢትዮጵያ ውስጥም ከኢትዮጵያ ውጭም ለቫኬሽን ወደዚህ የምትመጡ እዚህ ሳውስ ስታር ተገኝታችሁ ከኢትዮጵስ ጋራ ከሳውስ ስታር ጋራ አብረን እናንብብ ብለን እንጋብዛችኋለን ማለት ነው። ስለምትመጡ እናመሰግናለን። በዛ ላይ ደግሞ በጣም ነው የምንወዳችሁ። እኛ ልጆች እንወዳለን። ኢትዮጵስ ደስ ይላል በጣም ታንክ ዩ። በጣም እጅግ አድርጌ አመሰግናለሁ ጓደኞቼ። እንግዲህ በሚቀጥለው በሚዘጋጀው ላይ ሁላችሁም እንዳትቀሩ። ቀሪው የሐዋሳ ቆይታዬን ወደ እናንተ አደርሳለሁ። ቻው። ለዛሬ ያስኳቸው ዜናዎች እነዚህን ይመስሉ ነበር። ዜናዎችን ያቀረብኩላችሁ ጀቱ በራሪው ነበርኩኝ። እስከ ሳምንት መልካም ሳ